بنى لله مسجدا بنى الله له بيتا في الجنة. إن شاء الله الله بيتاچنن جنة وسط ليغنبالن نيتن الله زند ይህም መስጂድ በመገንባት አማናችንን እናስቀመጣላለሁኝ። እንገኘው በ05 ቀበሌ በከሚሴ ከተማ ነው። የተገኘንበትም ጉዳይ ትልቅ ጉዳይ ነው። አላህ Subhanahu Ta'ala ምድር ላይ ካለው ቦታ የተቀደሰ ቦታ በማለት የተመረጠ የመስጂድ ቦታን በተመለከተ ነውና እዚህ ጋር ያው የምትመለከቱት ደስ የሚል ዲዛይን ነው። ከንጀሮ ገርተ መጋላ ከሚሴ ገንደዱ ዋሸን ይረት ያርገምና መስጂድ ሰላም የረሙዳን ከምቤ ከሙ መስጂድ ተካሲጅርቲ كان عندنا جروسوني منا نما غرته دون فاتو أشكي ستة صلاة مطرنا ما دون فاتو سانيف كان إيه بكسانة صلاة طرني أما كان نما غرته كورين جروكوني هواسي غرته أسي جروكوني بكسانتي لفني كل لاجرا وثم ما غرته غافة طران لفني غرته كاري كم على ما في إبسة دي كن تو فارغة ثانية جراني أهون من يعني من ثون زي أقرب شما قلوش يهنا دي سوم مسك سانسك دبته نمو تبود ويان يبغى غوان يعني aman hisimo inu kalbin jabe kaysatu salaanu cha dandeenya mas wore wajinya maragudun umera bo amma e gana hin wakata amma qabame kanan akka irda ta godani sinis namin diwon injiru dunya khana rahe dunun darba tantoni yoro ichi anastenya tinish project katarabarabn malatno katarabarabn betam tinish project nat betam kallal nech لاند سو كبار لبزوج دغمو قلال نونا ان شاء الله ሁላችሁም ተራባርባችሁ ሁሉም በቻለው አቅም ባጭር ጊዜ ውስጥ ገምተን ወደ ስራ ምንገባ አላህ ያድርገን بسم الله ይሄን የምትመለከቱት ፕሮጀክቱ ሳይታችን ቦታ ነው 2300 ካሬ የሚያካልል ነው لله الحمد لله رب العالمين الصلاة والسلام على اشرف الانبياء والمرسلين سيدنا وحبيبنا محمد وعلى اله وصحبه اجمعين اما بعد ያው ዛሬ እንግዲህ ተገናኘነው አንድ ትልቅ ጉዳይ ላይ ነው የተሰባሰብነው ኢንሻአላህ የምንገኘው በኦሮሞ ብሔረሰብ ዞን በአማራ ክልል ኦሮሞ ብሔረሰብ ዞን ከሚሴ ከተማ 05 ቀበሌ ሰላም መስጂድ አካባቢ ነው ያለነው ተገናኘንበት ዋናው ምክንያት እዚህ አካባቢ ያው ከፍተኛ የሆነ የሰላት መስገጃ እጥረት አለ። እስካሁን በነበረው ሁኔታ በግለሰብ ቤት ከዚህ በጀርባ እንደምትመለከቱት በግለሰብ ቤት ተቅሪባን እንኳን ሳቀው ለ27 አመት አካባቢ ሲሰገድበት ቆይቷል። አሁን ግን ከተማው ከመስፋቱና ሰጋጁ ከመብዛቱ የተነሳ ተጨማሪ የማስፋፊያ ስራ የመስራት ወይም መስጂዱን የማስፋፋት ስራ ግድ ሆኗል። ለዚህም ሲባል የአካባቢው ማህበረሰብና ሰጋጁ ማለት ነው ኮሚቴውን ጨምሮ የወረዳው መጅሊስ ሌሎችም አገዛዋቸው ተጨማሪ የማስፋፊያ የሰላት መስገጃ ቦታ እንዲያገኙ ሆነዋል። ፊልፊቴ እንደሚታየው 2342 አካባቢ ካሬ በይዞታ ከከተማ አስተዳደር ወስደዋልና እዚህ ቦታ ላይ መስጂድ መገንባት ያስባሉ ወይም በጋራ ኢንሻአላህ እናስባለን። ለዚህ ሲባል ቅድመ ዝግጅቶች ተጠናቀው ከጀርባ እንደምትመለከቱት ፕላን ተሰርቶለት ፕላኑ ጸድቆ መስጂዱ ማሻአላህ በአማራ ሁኔታ በዚህ በመታዩት አይነት መንገድ ግራውንድ ፕላስ 2 መስጂድ ፕላን ተሰርቶለታል እና ኢንሻአላህ ወደፊት ፕላኑ ከለሳል ይደረግበት ይችላል። ዞሮ አሁን ባለው ሁኔታ መስጂዱ የሚያርፈው 650 ካሬ ላይ ሲሆን በዚህ አካባቢ ያው ከሚሴን የምታውቋቸው ሰዎች አላችሁ ብዙዎቻችሁ ከኩኔ መስጂድ ጀምሮ ወደዛ እስከ ተራራው ድረስ በዚህም በጀርባዬ 03 መስጂድ ወደ መምሪያ አካባቢ ያለ ነው። በጣም ከፍተኛ የሰጋጆች መጨናነቅ ይበዛበት ከኮሌጅ ጀምሮ ወደዚህ መስጂድ እየመጡ ነውና የሚሰግዱት መስጂዱ የቅንጦት ሳይሆን በቃ የህልውና ጉዳይ ነው። መሰራት መገንባት ስላለበት ነው። ግንባታ ለማብዛት ወይም ደግሞ ተጨማሪ ስራ ለመስራት ሳይሆን
በዋናነት መሰራት ያለበት መገንባት ያለበት መስጂድ ስለሆነ አሳሳቢና በጣም ወሳኝ ስለሆነ ነው ወደዚህ ውሳኔ የተመጣው። ስለዚህ በተቻለን መጠን ይሄንን መስጂድ ለመገንባት አህለ ኸይሮች ያካባቢ ልጆች ተወላጆች በሀገር ውስጥ በውጭ ያላችሁ ተጠናክረን ይሄንን መስጂድ ኢንሻአላህ በአጭር ጊዜ ውስጥ ሰርተን ለሰጋጆች ክፍት ማድረግ አለብን ብዬ ሐሳብ ሰጣለሁኝ። ብዙ አባቶች ፊት ለፊት ይታዩኛል ወደ በኋላ ቀረጻ ውስጥ ይገባሉ። ምኞታቸው ይሄ መስጂድ ተሰርቶ ቀሪ ሀያታቸውን ሶፈል አወል ላይ ታይተው አላህ ጋር መገናኘት ይፈልጉ አባቶች ናቸው። ይሄ ህልማቸው ደግሞ ኢንሻአላህ በእናንተ ገዛ በእናንተ ፍቃድ በእናንተ ትብብር በአጭር ጊዜ እውን ሆኖ የሚያዩበት ይሆናል። አንዳችንም ሳንለያይ ማለት ነው ያላህ ከባም ሳይመጣ እድሜያችንን አስረዝሞልን ጤና ሰጥቶን ኢንሻአላህ የዚህን የመስጂድ ግንባታ ተጠናቆ የምናይበት ጊዜ ይመጣል ብለን ያው እናስባለን። ከዚህ በታች 10 ባንክ አካውንቶች ከስር ይጻፋሉ። በሚመቻቹ በሚቀላቹ የባንክ አካውንት የምትችሉትን ያክል እንድትተባበሩ። በነገራችን ላይ ያው ለዚህ መስጂድ ግንባታ በኢንጂነሮች ወይም በባለሙያዎች የተገመተው ብር 45 ሚሊዮን አካባቢ ነው። ሐቂቀተን በነተባበር ትንሽ ብር ነው ብዙ አይደለም። 1500 ሰዎች 10 ሺህ ብር እናዋጣ ይሄን ብር መሸፈን እንችላለን። በአሟቶቻችን ስም በአባቶቻችን በእናቶቻችን በተለያዩ በመንወዳቸው ሰዎች ስም ነይተን በአንድ ሰው ስም 10 ሺህ ብር እናዋጣ ያ 10 ሰው 100 ሺህ ብር ነው። እንደሱ ያደረግን በትንሽ ሰዎች ቁጥር ይሄን መስጂድ መገንባት እንችላለን። ከዛ በላይ ደግሞ ማሻአላህ በዚህ ኸይር ስራ ላይ አላህ ያገራላችሁ ሰዎች አንድ ወይም ሁለት ሶስት ሰው ሆናችሁ ይሄንን ቪዲዮ የምትመለከቱ ወንድሞች በሀገር ውስጥ በውጭ ያላችሁ አላህ አቅሙንና በቃ አቅሙን የሰጣችሁና መስራትን ወይም ለአላህ መስጠትን ለአላህ ማበደርን ያገራላችሁ ወንድሞች መስጠትን የተሰጣችሁ ሰዎች ሁለት ሶስት ሆናችሁ ይሄ መስጂድ በእናንተ አቅም እንደሚገነባ ትልቅ ተስፋ አለን። ከዛ ውጪ ኢንሻአላህ እያንዳንዷ ነገር ማሻአላህ ጠንካራ ኮሚቴዎች አሉ ተሰርቶ ሪፖርት እየተደረገ ብክነት ሳይኖር ኢንሻአላህ መስጂዱ ተጠናቆ የምታዩበትና መረቃን ደግሞ እናደርግበት ጊዜ ይመጣል። ከዚህ በመቀጠል የዞናችን እስልምና ጉዳይ ዋና ፕሬዝዳንት ኡስታዝ አብዱል ፈታህ ሐጂ አጠገብ ያሉ እሳቸው ደግሞ መስጂዱን በተመለከተ የሚሰጡን ሐሳብ አለ። شيء بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه بعد السلام عليكم ورحمة الله وبركاته انقدي او قدم مسيل استاذ امير اندقلس او اهون من نقنيو بزيرو امس قبلي بكميسيكة تمانو يتقنين بتم قداي تلق قداي نو الله سبحانه وتعالى مدر لاي كالو بوتا يتقدس بوتا ومالت يتمرد يمسجد بوتا بتملكتا ነውና እዚህ ጋር የምትመለከቱት ደስ የሚል ዲዛይን ነው። በሐቂቃ ይህ መስጂድ መስጂድ ሰላም በእድሜ ያን ያክል የቆየ ባይሆንም በጣም አስፈልጊና አንገብጋቢ ቦታ ላይ ነው ያለው። ግን አካባቢውን አይደለም ሰዎቹን ራሱ አካባቢውን አይደለም አገሪቱን አይደለም ቦታውን ራሱ በሚመጥን መልኩ አይደለም እና ያለው አላህ ካለ በዚህ በወጣው ፕላን መሰረት ሁሉም ወንድሞች እህቶች ያገራችንም ልጆች ሌላም አካባቢ ያሉ ሌሎችንም ደግሞ አረቦችም የሚሆኑ ፈረንጆችም የሚሆኑ ሌላም ይሁን ሙስሊም የተባለን ሁሉ በማስተባበር ይህንን መስጂድ ከዳር ድንበር እንዲደርስ ወይም ደግሞ ከግብ እንዲደርስ የጋራ ትብብር እንድናደርግ ነው። በሐቂቃ እንደው ስለ መስጂድ ሰላም ብቻ ሳይሆን አጠቃላይ ከመሲን سنመለከት ያለው ስምና ያሉ መስጂዶች ቁጥራቸው አናሳ ነው ጥራታቸውም ዝቅ ያለ ነው። ጥራታቸው ከመሲን የሚመጥን መስጂድ አለ ተብሎ ቢገመት ኹለፋን እሱም በድሮ እሱም ቢሆን ኹለፋ መስጂድም በድሮ ሂሳብ በዛሬው በጣም ብዙ እቅዶች የሚወጡ ነውና ወደዚህኛው سنመጣ ግን በጣም በተሻለ መንገድ የሚያመር ውበት ያለው መስጂድ ነው። ግን ቀላል ኃይላ ያስፈልግም ሐቂቀተን ቀላል ኃይላ ያስፈልግም። ሁላችሁም ለአላህ ብላችሁ ይሄንን ያማር መስጂድ የራሳችሁን አሻራ እኛም ተጨምረን ማለት ነው የራሳችን አሻራ አስቀምጠን በአባቶቻችን በእናቶቻችን ኡስታዝ እንደገለጸው ባጎቶቻችን የሞቱ ዘመዶች ካሉን አያትም ቆጥረን ቢሆን
አያትም ቁጥረም ቢሆን 45 ሚሊዮን ገደማ ይፈጃል ተብሎ ነው የሚገመተው። ዛሬ ሂሳብ አንድ ቦታ አይቆምም፣ ከዚያ በላይ ሊጨምርም ይችላል ሊቀንስም ይችላል። ርብርቦች ካሉ ግን እንኳን ይሄን አይደለም የዚህ አይነት 20 30 መስራት ይችላልና ለአላህ Subhanahu Ta'ala ብለን ይሄን መስጂድ ከዳር እንድናደርስ እንድንረባረብ ስንል በአላህ ስም እንደ አንድ ያገሪቱ ተወላጅ ግለሰብ እንደ ሙስሊም ማለት ነው። በተጨማሪም ደግሞ በአማራ ክልል የኦሮሞ ብሔረሰብ ዞን እስልምና ጉዳይ ፕሬዝዳንት እንደመሆነ በዛም ስም ጥሪን አቀርባለሁ። ጀዛኩሙላሁ ኸይር ወሰላቱ ወሰላሙ አላ ነብይና መሐመድን ወአላ አሊሂ ወሰህቢሂ አጅማዒን ወባዕድ ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ሐዋሰከኝ በኩመጅር ሰነቲ ኡመን እስላማዳ እማ እጆበር ባጭሳተ ሰኒፍነ ሐረዲያ ነጅራ ከንጅሮ ገርተ መጋላ ከምሴ ገንደዱ ዋሸን ይረት ያርገምና መስጂድ ሰላም ጀረሙዳን ከምቢየከሙ መስጂድ ተካሲጅርቲ ካካናንዶረ ጅሩሱኒ መናናማ ገርተ ዱንፋቱ አቺከ ሰት ሶላተ ሙቱረና መዱንፋቱ ሳኒፍ ከንደ በከሰነት ሶላታ ቱረኒ አማካና ሞገርተ ኮሬን ጅሩኩኒ ሐዋሴ ገርተ ያሰጅሩኩኒ በከከነቲ ለፍኒ ኩላጅራ ሞቱማ ገርተ ጋፈቱዳን ለፍኒ ገርተ ካሪኩማ ለማፊ ድበሰዲ ከንተው አርገተኒ ጅረኒ በከከነት የሮ አማካነ ሰዓት ያማካነ ገርተ ከመዳሉ ጅረኒ ፎቂ ዳን ጃረሙ ቀባ ለፍኒ ገርተ የሮ አማካነት በልና ነርገሙ ሀንገደን ደሃመይ ተኮ ከፈየደሙ ቀቡነም ነው ለተፈየደሙ ቀባ ከንጀሩዳን ያደ ከነቀበቱዳን ፕላስቶዳ ነገርተ ስትየካ ገርተን ከነት ቢፈከና ነገርተ ቆባ ሄጅራ ቢፈገርተ ኡጉከናን ቢፈበር የዱከናን ተተሸኒ ቆበይ ሰኒ ጅረኒ ከናፎ ገርተ ዋን ከነጃሩዳፍ ቀርሺ ነገርተ በርባች ሱሜ ቀታ ከንጀረሙ ኡገይሳ ነገርተ ወኒሳ ዳላለሜ ሁበተሜ ሚሊየና አፍርተም ሸንቱኑ በርባችሳ ከንጀሩ ከነት ትልማምኒ ሳራ ከነረተ ታኤጅራ ከናፉሞ ዋን ከና ጃሩዳፍ አከዱርሳት ነምኒ ገርተ መጋላ ከኛ ከምብየ ከሰጅርተነስ ከምብየ አላጅርተነስ በልናን የሮላ ሎሞ ገርተ ሙመኒ እስላማ በኩመጅሩት ደገርሰ ገርተ ዋን ከናዳ በርባችሳ ዳ ከህርማታን ጀቹራፊ መስጂደ ከነጃሩን አከነመ ገርተ ገንደ ከነተ ከነመ ወራሱ ሶላቱት ጀባዳ ሃታው መለሞ ሐዋኒ ሐዋስኔ ገርተ እስላማ በከጅሩት ባገበል ገርጋረ ወኒ ኩነ ገርተ ላፋዳ ሚሊየና ፍርተም ሸንጀቹን ላፍቶ ደጫው መተከኛት ሐዋሳ ከኛት በከጅሩት ይሮወኒ እደመ ከናፎ ገርተ በከከነረት ህርማታኒ መስጂደ ከና አከበር ባችሱን ከያደመ ኦልት ገርተ ከሆጀተሙ ሁንድ ከሰኑ ገርጋስ ከሰን በከከነረት በርባችሳ ከሳሁ ጋር አመ ወነት ፎለ ጋር ለጅሩኩኒ ሶማና ከሱማት ሩፉጅራ ኑትሞከ ከይ አካ ገርተ ከሱማን ስነት ፎለ ጋር ለጅሩከነት ዋን ከሱማ ከነገርተ ትስመተን ሰንከሳ ተቆመና ረቢ ከነጃሩ ቀብደን ከንጀሩዳን ከነቀብነ ስኒ ፈገርተ ዲሃ ነጅራ ከናፎ ገርተ መጋላን ገርተ ከመሰዳ ጀቸና ማቲ ሐሳሃ ነማቲ ስላ ገርተ ሰደርካ ጉዱዋ ቀብዲ ሰና ግዜራ ገልቀበ ከአመ ጅሩለ ገርተ ሰናሂ ዱዳ ገልመስቲ ቢየቲኒ ከናፎ ቢየተነረትሞ አከጅርተኒን አሻራ ከሰነ ገርተ በከነቲ ቁብሲሱ ቀብደን ከንጀሩ ገርተ ዋምቸስኒ ደበርስና እኑ መገርተ ሲንቀጄ ሽናፍ መለ ኡመኒ ከኝ ሐዋስኒ ከኝ ኡመኒ እስላማዳ ኸይሪ ረት ቢከማ ሃተው መለኩ ነው ገርተ ዳንዲን ኸይሪዳ ከነፈካተ ጀነ ሲንቀጄ ሹፍ መለ እስነ ገርተ ዋን ከና ከሆጀተን የሮገ ባባቲ ዋን በርባችሶ ከገርተ ፍደን ንብየክና ከናፉ ጆለን ለፋ መገርተ ተተሸመ ቆተመ ጅሩ ከናስ ሱራ ሳዳ ገርተ ሰኒፈ ወኒ ደኒ ስነ ገርሲ ሰኒ አካውንቲ ነገርተ ገራገራዳ በነመ ጅራ ከነረት ገርጋር ሰገርተ ከሰን ህርማቱን እንበርባችሳ አመገርተ ሮከነ ጀኑከና ኡመተ ከኛ ቆፈጀቹሚ ከብየ አላጅርታን ከሳሁ ስነገርተ ረቢን ኸይሪ ሂዱ ረቢ ስኒላፍ ሰጅራ ረኮብየ ከኛ ከራማ ከሚኑ ሃተሁቲ አባንጀል ቀበ ገርተኑ ቆቀበ ዋን ተኮቶኮ ገርተ ፍርማታን ውፍዱ እስኒ ቆፋ ከሰንዱን ተይን ኡመተ ገርተ አረቦታ ዱብ ሱዳን እኔ ገርተ ብየ አውሮፓ ዳጅርታን እኔ ገርተ ብየ ኤሲያ ብየ አዳ ዳጅርታንስ ነሞታች ከሰጅራንሰን ረኮ ስጅሩ ከነሁ በቺ ሱዳን ወሬ ገርተ በየ ካናዳ ሁምኒ ሳኒ ዋን ከነጃሩ ደንደሁ ደቡ ከነገርተ ሁበቺ ሱዳን መታከ ሰንቆፈዱን ተሂን እሳኒ ሰገርተ ህርማቺ ሱዳን ማሊፍ የናን ነምኒ ገርተ ዋን ጋሪ ረት ነመቀጀሽ ከፋኢሊሂ ጃነ ገርተ ርገማ ረቢ አለይሂ ሰላቱ ወሰላም ቀጀሽን ኩኑ ሰደርካ ጉዱአ ቀባ ከናፎ ገርተ ኡመታ አረባ ከናስኑ ሁበቺ ፍተኒ እሳ ገርተ ፈረንጄቲ ሰፋን ሳኒቲን ዋና ከና ጅረጀቻ ዳን ሁበቺ ፍተኒ የሮገ ባባ ከነከሰት አከሁጀተሙ ገርተ አብዲ ቀብና
ummanni keenya immoo gartee bakka hin jirreen jiru ummanni islaamaa bakka hedduu jirtanii keessaa hoo gartee namni godina kanaa bakka hin jirreen qabu bakka jirtanitti masjidi kun yeroo gabaabaatti akka ijaaramu gargaarsa keessan agartee bira jiraatuu qabaa kan jedhu agartee waamicha sanii dabarsaa wanni amma gartee sassaabamu kun immoo sirriitti agartee bakka kanarratti akka oolu waan takka gartee shakkiin godhina sirriitti agartee wanni takka duraan ka'in akka bakka kanatti sanii oolu nutillee gartee akka dhimma maree gartee magaalaa Kamiseetti waan kana waliin jirra waliin hordofaa jirra godinnis agartee nu wajjin jiranii koreen masjida kanaallee gartee koree jajjabdu koree gartee beekamtu gariin isaanii gartee ogeessa kan tahan warra babbaratan agartee ijoollee jajjaba kan tahantu keessa jira kanaafuu maallaqniin karaan taanen illee karaa waan baduun hin qabu akka barbaachisutti bakka barbaachisutti sanii oola kanaafuu gargaarsa keessan akka gartee gargaarsas taasistanii jedhaanii gama kiyyaanii wajazaakumullaahu kheyran keessummaa guddaa kana jalqaba kan ittiin agartee qeebaltan kana tahaa kanatti aansuudhaan manguddoonni agartee biyyaallee ni jiranii koreenis hin jiranii isaanis yaada laatan hin qabaatanii kanaafuu isaan manguddoota agartee biyyaa gara asiitiin saniif affeera isaanirraa immoo agartee waan tokko tokko dhageessaniiti sanii achi yaadi keenya har'a qofaa mi'itti fufaa waan agartee argamee waan tahee jiru sadarkaa irra gahee jiru yeroo yeroodhaan agartee sin hubachiifnaa sinitti dabarsina kanaafuu agartee nu jabaadhaa waliin haa jabaannu ولين هاهر ما نوبك كانت تسنين جدا وجزاكم الله خيرا والسلام عليكم ورحمة الله وبركاته السلام عليكم ورحمة الله وبركاته يعني سلام مسكت دي كمان برني قديه بزوجه استاذوش قد من دقل لزوت سلام مسكت محابر سبو مسكت هاتو كارب آمت بلاي مالتنو كاسراز دي سمانيا مستامت امرت زدر كبوتا ستون كتك امتن جنبرو مسجد جابوتا لسان عند أهل الخير الله جنة بلاتشو سماتشون على التقصو ما نوري أبي تاشون ستون بزالت يسجدن كهيانا سلاسة عامت بلاي هم بوسا سنتي نبر فتحات سر بالات بزوجون يعارا ينبر وسوج ساي سجدو بات زيك عفر مريت لاي يسجدو يهرو وندمو تاشين علو أهون من يعني من تون زياقر شماعلوش ይሄን አዲሱን መስጊድ ሳንሰግድበት እንሞት ሆን ወይ ያን እየጓጓን ነው ያለ ወላሂ ስለዚህ ወንድሞቻችን የከሚቴ ተወላጆችም ኢትዮጵያውያኖች ሆናችሁ ሙስሊሞች እዚህ ምን ታውን ሰዎች ሶፋል አወላ አዲሱ መስጊድ ላይ አላህ አድርሰን ይላል ዱዓ ያደረግን ስለሆነ ተባብራችሁ መስጊዳችንን ሰርታችሁልን እናንተም ጀነትን እንድትገቡ እኛም ደግሞ ባለችን ሀያታችን እንድንሰግድበት በመላው ህብረተሰብ ስም ጥሬን አስተላልፋለሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ ሰላሙ አለይኩም ወራህመቱላሂ ወበረካቱ ማሲን ሆኒ ኡጋን ጀመሩ ወራ ድግደሚ ተርበ ድግደሚ ህዲያት ይጋ አይተኒ ቁጥሩ ማዞኒ ወይኑ ወደቀና ክሎ አማ ጆሌ አማ ቦዳ ካና ጆሌ ገምተ ባራቴ አቺ አሲየነ አማ ፉራ ቀባ waan iddoo adda addaa irratti nurra qaban ture amma waan isin guutuun jiraate amma immoo zaban ammaa kanaan akkaataa haa gammatamee naan qabdee mariyoon 45 bira gaheera waan inni fixu amma nuyis immoo inuu qalbii nu cabee keessatti solaan nu dandeenye ammas warri wajjin jammarra guutuun dhumeera. amma eeganaa hinna fakkaataa amma qabame kanaan akka irdaataa gootanii isinis namni hin dhiwoon hin jiru duniyaa kanarraa hundinuun darba asalaamu alaykum waraxmatullaahi wabarakaatu bagaasiin nu gahee wani jamarame sila wani jalqabame aduun xumarame hafu bagaasiin nu gahee nicmaa guddaadha ajoolee kanas immoo qophii gogootee darbee jazaan isaanii guddaa rabbii godhee biyya keenya toshee garaate waliin nu waa jiraachisu biyya keenya hundumaa salaam godhee warra immoo nu gargaare ahlal jannaa rabbi nu waa godhuuti isin illee warra jannata nu waa godhuuti wajji nu waa jiraachisuuti xumuramee raafate kan keessatti ijoolleen madrasaa qaraate inni sheekoonni qaqqaraasan as keessa nu ta'anii waliin jiraan rabbi nu waa godhu alhamdulillah rabbi rabbaa fasul bismillah arrahmaan arrahim alhamdulillah rabbi alcaalamiin wabihi nasta'iinu calaa umuuri dunya waddiin wassalaatu wassalaamu calaa rasuulihi alamiin وبعد السلام عليكم ورحمة الله وبركاته. يا متم ملكتوس مسجد مسجد السلام بزيران مسكابل يمجن مسجد وبت أمس فلاجينا أنجب جابي هنا بوتا لاينو ميجنو أباتو تشم أستاذو تشم دعير لزوس
የመስጂድን አስፈላጊነት ሁላችንም እንረዳዋለን። مسجد الله سبحانه وتعالى بقرآن وآن دميلو إنما يعمر مساجد الله من آمن بالله واليوم الآخر وأقام الصلاة وآت الزكاة ولم يخش إلا الله فعسى أولئك أن يكونوا من المهتدين. مسجد ظاهرا وباطنا عمارة الدرقال وشعبه هنا وستاوي لما تعلو أهون إنيال ابن لما يتنسانو وستاوي لما تنساك لنزند يوشعبه لما تقصتها ومسجد ننقنبو كزان بحالا مسجد كتقنبا بحالا በውስጡ ዕልም ሐለቃዎች ትልልቅ ትውልድ የሚፈራበት ቦታ ይሆን ዘንድ ዛሬ ይህን መስጂድ እሙን ለማድረግ ልንረባረብ ይገባል። መስጂዱ ዛሬ ካልተገነባ ነገ ከነገ ወዲያ ልጆቻችን እንደተነገረን ዲዛይኑም ላይ እንዳለው መስጂዱ የመድረሳ ቦታዎች አሉት መርከዞች ያካተተ ነው። ይሄ ነገር እሙን ይሆን ዘንድ የበኩላችን አሻራ ትውልድ ሊረሳው የማይችል ነገ ከነገ ወዲያ ሙተን ከቀብር በላይ ስማችን አላህ ሱብሃነሁ ወተዓላ ያወሳው ዘንድ ይሄን መስጂድ ኡል እናደርግ ይገባል። መስጂዱ በጣም አስፈላጊና አንገብጋቢ ነው። ስለዚህ ይሄን መስጂድ ላይ በመስራት እንረባረብ። ይሄን መስጂድ መገንባት አላህ ሱብሃነሁ ወተዓላ ካወደሰባቸው ውዳሴ ውስጥ እንገባ ዘንድ አላህ ሱብሃነሁ ወተዓላ ይሄን ነገር እንድንሰራ توفيق ونستن لما نتودى لهن وبالله التوفيق. السلام عليكم ورحمة الله وبركاته. بسم الله. السلام عليكم ورحمة الله وبركاته. ود يتكبراتو يا خير وداجوج الله خير جزاتشون يمنداتو كذب فيت بزو مسجدوشن سرتاتشوهال بزو يتيموشن كراهب تادقاتشوهال بزو ما شاء الله ببزو خير سراوش لاتساتفاتشوهال እንዲሁም የታመሙ ሰዎች ያየን ነው በየሚዲያው በጣም ብዙ የታመሙ ሰዎች በቀላሉ በእናንተ እገዛ በአላህ እርዳታ ህክምናን ሲያገኙም ተመልክተናል። እና እቺ አነስተኛ ትንሽ ፕሮጀክት ከተረባረብን ማለት ነው ከተረባረብን በጣም ትንሽ ፕሮጀክት ናት በጣም ቀላል ነች ለአንድ ሰው ከባድ ለብዙዎች ደግሞ ቀላል ነውና ኢንሻአላህ ሁላችሁም ተረባርባችሁ ሁሉም በቻለው አቅም ባጭር ጊዜ ውስጥ ገንብተን ወደ ስራ እንገባ አላህ ያድርገን። ኢንሻአላህ በሙታን የሞቱ ቤተሰቦቻችሁ ይኖራሉ ኢንሻአላህ በእነሱ ስም አንዳንድ ገዛዎች እርዳታዎች በታደርጉ ይደርሳቸዋል። ጀዛኩሙላህ ኸይር ሞቱ ሙታና ሁሉንም በቤተሰቦቻችን የሞቱትን አላህ ይማራቸው የጀነት አላህ ያድርጋቸው اللهم اغفر للموتى وموتى المسلمين ان شاء الله جزاكم الله خير بسراچوت الله يقبلاچو ودفيتم تنكراچو متسرو الله يادرگاچو استاذوچاچن ان شاء الله ሁሉንም ገልጸውታል አካባቢ ማህበረሰብ እንዳይሰማችሁት ሁሉንም ገልጸውታል ان شاء الله እኔም ጨምረው ነገር አይኖርም الله ያብርታችሁ ብቻ ነው ምለው መስጠት ራሱ መስጠት ነው ከአላህ አንድ ሰው ስላለው አይደለም የሚሰጠው ወይም ስለሌለው አይደለም የማይሰጠው ከአላህ ስለተሰጠህ ብቻ ነው በቃ አላህ አንተ እንድትሰጥ ራሱ መሰጠትን ሰጥቷል አላህ ያ ብዙ ተመክሮች ስላሉ ነው ኢንሻአላህ የምትለግሱ የምትሰጡ አላህ ያድርጋችሁ የምትሰጡትንም አላህ ያሳጣችሁ አላህ ኸይር ጀዛችሁን ይመንዳችሁ ሰላም አለይኩም ወራህመቱላሂ ወበረካቱ ቢስሚላህ ያው ይሄን የምትመለከቱት የሳይቱ የፕሮጀክቱ ሳይታችን ቦታ ነው 2300 ካሬ የሚያካልል ነው መስጂዱ እንደቀደም እንደተነገረው 650 ካሬ ላይ የሚያርፍ ነው መድረሳዎቹ በዛ በጫፍ በኩል ባለው ቦታ ላይና የውዱ ቦታዎች በዛ በኩል ነው የሚያርፉት አሁን እንደምትመለከቱት በልክ ኤክስካቬሽን ወይም ቁፋሮን ጀምረናል ስራውን አንድ ብለን የማስጀመር ስራ ጀምረናል ማለት ነው ስለዚህ ማህበረሰባችን ሙስሊሙ ኡማ በእያለበት ኢትዮጵያውያንና ትውልደ ኢትዮጵያውያን በእያላችሁበት ያጋራ ረብርብ አድርገን ይሄንን መስጂድ ልንገነባ ይገባል ከተሻለም እዚህ ጋር እንደምትመለከቱት ጫፍ ላይ ያለችው ቤት በጎን በኩል ያለችው በቀደ ይዘናታል ምናልባት ቦታው ለመድረሳ ሊጠበን ስለሚችል እሷንም በግዢ አስበን ባለሰው ይሆን አናግረናል ከተሳካ ጫፍ ላይ ያሉት ቤቶች የማስገባት እቅዱ አለን እንደ ኮሚቴ ኢንሻአላህ ያለው ነገር ይሄን ይመስላል አሁን እንደምትመለከቱት የቁፋሮ ስራ ጀምረናል ስለዚህ አንድ ብለን ስራውን ጀምረናል ከዚህ ቀጥሎ መሰረቱን የማውጣት እያለን እንቀጥላለን ማለት ነው ኢንሻአላህ ከተሻለ ደግሞ አላህ አግርቶላችሁ ሙሉ አቅሙ ኑሯችሁ
الله لا ست أشوف ولتها مستت أن الله قرأ الله شونا ملو مسجد لما جنبات متشلو وندموج الله يجزا شونا بجارم هنا شو بتببر متجانب ببتن هنيت الله متشاش الله شو لما نتودالو السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. بداون هي مسجدو جي بلاستو نو ويم دمو جراوند بلاستو مالتنو بغون مدرسة علو اون هي متمركزو الحمد لله مسجدو نو الله اندي كزي بلا ياسامر لن بلا نو مناسبو ودزي سنمتا هي مسجدو كلاي سيتاي نو انزي متاوچو مدرسة علا يوضو بوتا علا እነዚህ ነገሮች ያካተተ ነው ይሄ ሁሉ ብር እንግዲህ እንዴት ነው እንዳይባል ካለው አንጻር እንዲያውም ሌላ ነገርም ተጨማሪ ገብቶ ነው እነዚህ ስላሉ እነዚህን አስባጩ እንዲያውም ብር ከዚህ በላይ ቢገኝ ግራውንድ ስራሱ ሌላ ነገር መኖር እንዲችል እየታሰበ ነው ያለው የብሩ ሁኔታና ያቅም ጉዳይ ነው ይሄንን ሂሳብ ውስጥ በማስገባት ሁላችሁም በሰማችሁት መልእክት መሰረት በኦሮምኛ ተገልጿል በአማርኛ ተገልጿል በጽሁፍም ይገለጻል ያው አልহামዱሊላህ ረብል ዓለሚን አላህ ተባብረው በእኽላስ ለነገ ለአኺራቸው የሚሰሩ ሰዎች ያድርገንና በኢድንላ ሙሉ ተስፋ አለን ከአላህ በታች አደራችሁ እንላለን ሰላም አለይኩም ወራህመቱላሂ ወበረካቱ ቢስሚላህ ያው በድጋሚ ተመለሰናል እንግዲህ ኢንሻአላህ ያው የመጨረሻ ንግግራችን ይሆናል በዚህ በመስጂድ ጉዳይ መስጂድ ሰላም ነው መስጂድ ሰላም ከነስሙ የሰላም መስጂድ ነው ኢንሻአላህ ሀገራችንንም አላህ ሰላም ያደርግልን ወቅታዊ ሁኔታዎችም ኢንሻአላህ እንዲረጋጉልንም ጭምር እየነየትን መስጂድ ሰላምን እንገንባ በዚህ በዱንያ ላይ መስጂድን የገነባ ሰው ነገ በአኺራ በጀነት አላህ መስጂድ ቤትን ይገነባም በናሊላሂ መስጂደን በነላሁ ለሁ ቤተን ፊል ጀና ኢንሻአላህ አላህ ቤታችንን ጀነት ውስጥ ሊገነባልን ነይተን الله زند إهم مسجد بمقنبات أماناتنا الناس كما تلال لهم السلام عليكم ورحمة الله وبركاته